ጤና ይስጥልኝ ተመልካቾቼ እንዴት ሰነበታችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። የድንች ላዛኛ አሰራር ማለት ነው። እንዲህ ያማረና ቆንጆ የሆነ የድንች አሰራር ይዤላችሁ መጥቻለሁኝ። እንግዲህ አብረን እንሰራለን። አብራችሁን ቆዩ። ወደ አሰራሩ ሄዳለሁኝ። በጣም የሚጣፍጥ የድንች ላዛኛ አሳያችኋለሁ ማለት ነው። አብራችሁን ቆዩ። እዚህ ጋር ሁሉንም የሚያስፈልጉኝን ነገር አዘጋጅቻለሁኝ። ቀይ ሽንኩርት፣ ቲማቲም፣ የደቀቀ ስጋ፣ ድንች እና ነጭ ሽንኩርት፣ ጨውና ብላክ ፔፐር ናቸው። አሁን ወደ አሰራሩ ሄዳለሁኝ። አብራችሁኝ ሆኑ ከኔ ጋር። እዚህ ጋር አሁን ሽንኩርቴን እየከተፍኩኝ ነው። ድንቼን ከመላጤ በፊት ሽንኩርቴን እያቁላላሁኝ ድንቹን እልጣለሁኝ ማለት ነው። እንደምታዩት ሁሉንም ከታትፍ ያለው ነጭ ሽንኩርቱንም ቲማቲሙንም ቀይ ሽንኩርቱንም ከታትፍ ያለሁኝ። አሁን ድንችን ከመላጤ በፊት ሶሱን አዘጋጃለሁ ማለት ነው። አብረን እንስራ። መጥበሻዬ ከጋለልኝ በኋላ ሽንኩርቴን አደርጋለሁ። ትንሽ መጠጥ እንዲል እከድነዋለሁ ማለት ነው። እከድነውና ወደ ድንች መላጥ ድንችን መላጥ ጀምራለሁኝ። ሶሴን እየሰራሁኝ ማለት ነው። ጊዜ ለማቀላለልና ለመቆጠብ ቶሎ ቶሎ ድንችን ልጬ ዘንፈል አድርገዋለሁኝ። ድንችን ልጬ ከጨረስኩኝ በኋላ ወደ ስላይስ ከትፌ ትንሽ ገንፈል አድርገዋለሁ ማለት ነው። አሁን ሽንኩርቴ ምጥጥ አድርጎታል። በጣም ቆንጆ ሆኗል። ዘይት አደርግበታለሁኝ። አላበዛም ዘይት። ከዛ ትንሽዬ ከተብላላልኝ በኋላ ነጭ ሽንኩርትና ቲማቲሙን አደርጋለሁኝ። ሽንኩርቴ በጣም ቆንጆ ሆኖ እየበሰለ ነው። አሁን ነጭ ሽንኩርት አደርግበታለሁ። ነጭ ሽንኩርቱን ጨምራለሁ።
ከዛ ባናት ላይ ቲማቲሙን አደርጋለሁ። ቲማቲሙን ካደረኩኝ በኋላ ብዙ ሳይበስል ስጋውን እጨምራለሁ ማለት ነው። ቲማቲሙ ትንሽ ከሽንኩርቱ ጋር ከተዋሃደ በኋላ ስጋውን አደርጋለሁ። ምክንያቱም አብሮ ቶሎ እንዲበስል ማለት ነው። አብሬ ቲማቲሙንና ስጋውን አዋህደዋለሁ። አየዋለሁ ከለሩ ትንሽ ነጣ ካለ ቲማቲም ድልህ አደርግበታለሁ ማለት ነው። ይሄንን ማለት ነው። ይሄንን አንድ አደርግበታለሁ፣ በቂ ነው። ለከለሩ ብዙ መቅላት አይጠበቅበትም። እዚህ ጋር ድንቼን ልጬ ጨርሻለሁ። አሁን እከትፋለሁ ማለት ነው። የምከትፈው እንደዚህ በክቡ ነው። እንደዚህ ቀጠን አድርጌ እከትፍና አጥቤ ትንሽዬ አገነፍለዋለሁ ማለት ነው። እንደዚህ እከትፋለሁ። ስላይስ በክቡ ነው የምከትፈው። ከዛ አጥበዋለሁ። እንደዚህ ከትፌ ከጨረስኩኝ በኋላ አሁን አጥቤ ትንሽ አገነፍለዋለሁ ማለት ነው። አንዳንዴም መጥበስ ይቻላል፣ በዘይት መጥበስ ማለት ነው ከማገንፈል። እኔ ግን ትንሽ ያው ለልጆች ለጥርሳቸው እንትን እንዳይጠከር እንዳይልባቸው አገነፍላለሁ። ድንቼንም አጥቤ እያገነፈልኩት ነው፣ ጥጄዋለሁ ማለት ነው። እዚህ ጋር ሶሱም እየበሰለ ነው። እንዳልኳችሁ ከለሩ ትንሽ ነጣ ስለሚል ድልህ ቲማቲም አረግበታለሁ አንድ እና ጨው አረግበታለሁ። አሁን ከለሩ ቆንጆ እየሆነና እያማረ እየመጣ ነው። አሁን ጨውና ቁንዶ በርበሬ አደርግበታለሁ። ቁንዶ በርበሬ አደርግበታለሁኝ። ከለሩ በጣም ያምራል። በነገራችን ላይ ድልህ አለመጨመር ትችላላችሁ። በቲማቲም ብቻ ወይም ደግሞ በነጭ መስራት ይቻላል። በጣም ነው የሚጣፍጠው። እንደ ፍላጎታችሁ መስራት ትችላላችሁ ማለት ነው። ሶሴ እየበሰለ ነው። አሁን ትንሽ ሙቅ ውሃ አረግበታለሁ፣ ምክንያቱም በጣም ለድልዷል። ትንሽ ላላ እንዲህ ሙቅ ውሃ አረግበታለሁ። እንደዚህ ላላ እንዲህ ሙቅ ውሃ አደርጋለሁኝ። እንዲህ ላላ ካለ በኋላ ትንሽ እንዲበስል ከድነዋለሁ። ያለኝን ቅመማ ቅመም ጨምራለሁኝ። ይሄንን ቅጠል አደርግበታለሁኝ። በጣም ወደ ይጣፍጣል፣ ጣዕም አለ በጣም። እናንተ መቤታችሁ ያላችሁን ቅመም መጠቀም ትችላላችሁ። ትንሽ ከተንተከተከ በኋላ አወጣዋለሁኝ። ድንቼም እዛ ጋር እየገንፈል እያለ ነው። ትንሽ እስከሚንተከተክ እጠብቃለሁ። ድንቼም ገንፈል ብሏል። አሁን አወጣውና አቀዘቅዘዋለሁ። አሁን ሁሉም በስሏል። ድንቹም ገንፈል ብሏል። ሶስ ይመስለኛል። እዚህ ጋር ቺዝ አዘጋጅቻለሁኝ። አሁን ጀምራለሁ ማለት ነው።
መጀመሪያ ሶሱን ከስራ ለብሳለሁ ልክ እንደ ላዛኛ ማለት ነው። ያው ላዛኛ በሉት ይሄንን የድንች ላዛኛ እንደዚህ በዛርጌ ካደረኩኝ በኋላ ድንቹን መደርደር ጀምራለሁ። ድንቹን እንዳልኳችሁ መጥበስም ይቻላል። ሲጠበስም በጣም ነው የሚጣፍጠው። እኔ ግን እንደዚህ ትንሽ ገንፈል አድርጌዋለሁ። ብዙም አልበሰለም። መብሰል የለበትም፣ ምክንያቱም ድጋሚ ፍርኖ ውስጥ ስለምንከተው ማለት ነው። እንደዚህ ጥቅጥቅ አድርጌ ከደረደርኩኝ በኋላ ሳላበዛ ማለት ነው። ምክንያቱም ከስር በጣም ብዙ ነው ያደረኩት። አሁን ሳላበዛ በትንሹ እንደዚህ አደርግበታለሁ። ከዛ ከላይ ቺዝ መስመስበታለሁ። ድንቹን እደረድራለሁ ማለት ነው። እንደዚህ ደርድሬ ከጨረስኩኝ በኋላ አሁንም እንዲበስሱ ትንሽ በትንሹ እያደረኩኝ ሶሱን እጨምራለሁ ማለት ነው። ከዛ በኋላ ቺዜን ከላይ መስልሼ በ180 ዲግሪ ለ30 ደቂቃ ያህል ፍርኖ ውስጥ አደርጋለሁ። መጨረሻ ስለሆነ ሶስ ትንሽ ከላይ ቢኖርበትም ምንም እንትን የለውም። በጣም ያያይዟል፣ ቆንጆ ይሆናል። ከዛ እንደዚህ አድርጌ ከታለው ማለት ነው ፍርኖ ውስጥ። በጣም የሚያምርና ቆንጆ የሆነ ምግብ ነው፣ የሚጣፍጥ ምግብ ነው። እናንተም እንደዚህ አድርጋችሁ በየቤታችሁ ሞክሩት። በሩዝ መብላት ይቻላል፣ በሰላጣም ይበላል። አሁን እንደዚህ ቺዙንም ሁሉንም ከነሰነስኩኝ በኋላ ያው ፍርኖ ውስጥ ከታለሁኝ 80 ዲግሪ ለ30 ደቂቃ። ከበሰለ በኋላ እንገናኛለን። እንግዲህ በጣም የሚያምር የድንች ላዛኛ ሰርቼ ወጥቷል። እንዲህ በስሏል። በጣም የሚያምር ከረር ይዞ ወጥቷል። እንግዲህ እናንተም በየቤታችሁ ሞክሩት። ከወደዳችሁት ላይክ፣ ሼር፣ ኮመንት ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ባላችሁበት ሰላም ቆዩልኝ። ባይ። ሰላም ሰንብቱልኝ። ቻው። ባይ ባይ።